እናፍቀኛለን ይዘን ድሮ ፍቅራችን ብዙ ስተት ይሰራው ሰው ግን አንድ ነገር ላስተውስ ፈልጋል እንዶም ዛሬ ነገር አለው ወጀን የተጣላችሁ ጥል በጣም ነው እናድድ በተገናኘን በተጋጣሚ መናገር ትፈልጋለች ሸወደኝ እንደሞ ነግራለሁ አረ በእግዚአብሔር ከሱ ጋር ስገናኝ ወሬ ወይ ለኝ አሁን ውስጥ ያለው እውነት ነው ያዘኝ ክፋይ ካሺ ባለም ኖሬ ዘላለም የቱ ጋንዳየቺ በፍቅር ስለፍቅር እናወራለን ወይ የትኛው ነው ፍቅር እግዚአብሔር ወይኔ ጉዴ ምን ይሻለኛል ማርያም ለምዶብኝ እኮ ነው አንተ ማርያም ሰላም ምናምን እሺ አሁን እኔ ነኝ ማስተዋወቃ ወጥቷል እሺ ዘውት ነገር እሺ ሳይት ጋብቼ ልጅ ነኝ አንዴ ላስቶክ ላስቶክ ከሱ ጋር ስገናኝ እኮ ወሬ ወይ ለኝ አንዴ እሺ እንዴ ናችሁ መክሰክ አረ እግዚአብሔር ስማተስ እሺ እንዴ ናችሁ መክሊስ ነኝ ዛሬ ፍቅርን ይዤላችሁ መጥቻለሁ ዛሬ ስለ ፍቅር በፍቅር ከእናትና አባቴ ጋር እናወራለን እንኳን ደህና መጣችሁ እንኳን ደህና ቆይሽ አክብራችሁኝ ስለመጣችሁ አመሰግናለሁ እኛም እናመሰግናለን ስለጋበሽ አዎ ያው ግዴታችሁ ነው ለታጀዝ እንደ ቤተሰቡ የበኩር ልጅም የፍትህ ስርዓት እንደምታሰፍን አንዲት እንስት ዳኛ መታዘዝ ግዴታችን ዳኛ አፈቃ እንግዲህ አባትሽ ብሎታል በጣም ደስ ብሎኛል ይሄንን ፕሮግራም በአዲስ ስቱዲዮ ስለጀመርሽልኝ እኔናት ትልቅ ቦታ እንድርሽ ፈልጋለሁ በጣም ትልቅ ነገር እንደምትሰሪ ተስፋ አደርጋለሁ አንቺ ለኛ መምህር ነሽ እንጂ እኛ ላንቺ መምህራን ብያላስብም በጣም ብዙ ነገር ፍቅርን የተማርነው አንድም ባንቺ ነው ሞር ከተወለድሽ በኋላ ብዙ ነገሮች ብዙ ወንድሞችሽ ፍቅርን እንዲያቆ ያረክሽው አንቺ ነሽ በደንብ እንዲጋባቸው ያረክሽው አንቺ ነሽና ፍቅር ሾው የሚለውን ፕሮግራም ለመጀመር ዲዘርቭ ታረጋለሽ አንቺ በደንብ አመሰግናለሁ የመጀመሪያ እንግዳ የመደረኳችሁ መልካችሁኝ ደስ ብሎኝ እንደጀመረው ልጅ ካባትና ከናት ይሻል ዘንድ ግድ ይለዋል እንጂ እኛን የመጀመሪያ እንግዳ ያደረግሽን በደንብ ስለመጣቂን ነው ነግረንሽም ሳንነግርሽም የኛን ህይወት በደንብ ታውቂያለሽ ማስተዋልን ከፈጣሪ የተቸረሽ ልጅ ነሽ ታስተውያለሽ በስድስት የስሜት ዋሳት ሰው ልጅ አምስት የስሜት ዋሳት ነው ያለው አንቺ ስድስት አለሽ ሴንስ ታድርጊናለሽ ሴንስ ከጻነት የሚጀምር ብዙ ነገር ሴንስ ታድርጊያለሽ ብዙ ነገር በኋላ ነው ብዙ ነገር እንደምታቂ የገባኝ ኦኬ በዛ በትናንሽ እድሜ የትንሽነት እድሜሽ ላይ አንቺ ንቁነሽ አንቺ የኛ ልጅ ነሽ አንቺ የኛ ልጅ ስለሆንሽ ከኛ ትሻይ ዘንድ በጣሪ አምላክ እንደም እንደበኩል ልጅ ሁለትም ጸጋው እንደበዛለት ልጅ እድሉ ተሰጥቶሻል አባትሽ ተከሻ ላይ አንድ ግሽን አቁመሽ እናትሽ ተከሻ ላይ ሌላኛው ነገር አቁመሽ ከኛ በላይ እንጂ በታች አትቆሚ ብዙ ነገር ለማድረግ ዝግጁ ነን የኛ ልጅ በጣም መጀመሪያ ይሄንን ውድ የሆነ ፍቅር ሾው የተሰኘ ፕሮግራምሽን በቀጣይነት እግዚአብሔር እንዲባርክልሽ በጣም ተወዳጅ ተናፋቂ ልባን ጠልጣይ ፕሮግራም እንዲሆንልሽ እንመረቃት የተመረቀች ልጅ አረ እንዴው እንደው አደባባይ አደባባይን መረቀናትም አመረቀናታል መረቀት በቃኝ አይባልም አሚን ካለ ማለት ብዙ ይጣጣል እኔ ያው አሁን ተለሚል ያሁን የሚቆጨኝ አባቴ ጸሎት ያረዝማሉ እና ብዙ ጸሎት ይማሉ እኔ አባቴ የጸለዩ ቶሎ ጸሎታቸው አልቆ ኳስ ሜዳ ምን ነው ፈልገው ብዙ አሚን አላልኩ ማባላ ኮሎም ይገባይ ይቆጨኛል ያንገበግበኛል ግብግብ ያረጋኛል አባቴ እየጸለዩ ብዙ እየመረቁ ልቤ አሚን አላልኩም ብዙ ያይቆጨኛል ከፈጣሪ አምላክ አብስቶ ይስጥሽ አንቺ ጥሩ ልጅ ነሽ መልካም ልጅ ነሽ
መልካምነትሽን ይጠብቅልሽ፣ ማስተዋልሽን ይጠብቅልሽ። አንቺ መልካምነት ምሳሌ ነሽ። ይሄ ምሳሌነትሽን ይጠብቅልሽ። እሺ፣ ጸጋው ይብዛልሽ። እሺ፣ ፈጣሪ አምላክ አንቺን የብዙዎች መመኪያ ያድርግሽ፣ ምሳሌ ያድርግሽ። አንቺ ግዘፊ፣ እሺ፣ በመንበርሽ ላይ ግዘፊ፣ በመድረክሽ ላይ ግዘፊ፣ በስቱዲዮሽ ውስጥ ግዘፊ። አንቺ ግዘፊ፣ በመንፈስሽ ግዘፊ፣ በድምፅሽ ግዘፊ፣ በልብሽ ግዘፊ፣ በእምነትሽ በሀሳብሽ ግዘፊ። አንቺ ትልቅም ታላቅም ልጅ ነሽ። በሙሉ አይን ይኳላሽ። ያን ያህል ነው እንትንሽ ተጽዕኖሽ። አንቺ ውስጥሽ ንጽህና፣ የልብሽ ንጽህና፣ የማስተዋልሽ ጥልቀት፣ መጥቀት፣ ስፋት ግን ይሄ እኔን ያኮሰሰኛል። እሺ፣ እግዚአብሔር ይጠብቅሽ። የኔ ልጆችንም ጭምር ብዙ ስህተት የሰራው ሰው ነኝ። ልጆቼ መሳሳት የለባቸው። እሺ፣ ስለማትሳሳች ደግሞ አመሰግንሻለሁ። ፕሮግራምሽን ለሁሉ ተደራሽ፣ ሁሉን ልብ የሚሞላ፣ ሁሉን መንፈስ የሚሞላ፣ የሁሉን ጆሮ የሚሞላ፣ ለሁሉም መፍትሄ መድህን የሚሆን፣ የሁሉም የልብ እውነት የሚሆን፣ ለግል ሙቀት የሚሰጥ እውነት፣ ለውጥ የሚያመጣ እውቀት ያርግልሽ። እኔ ውስጥ እጄን አላበኝ። ምርቃት እኔ ሁሌ መርቄሻለሁ ልጄ። እኔ ሁሌም በጣም ነው መርቅሽ። ሁሌ ማለት ይለያል ታውቂያለሽ። ሁሌም ሁሌም የአባትሽ ምርቃት በደንብ ይውረድ። እኔ አባቴ ምርቃት ነው ያኖረኝ በጣም ማለት በምክንያት እንዲመርቅሽ ፈልጋለሁ። ምክንያቱም በአባቴ ምርቃት ብዙ አግኝቻለሁ፣ ብዙ ነገር ስለመረካ ደስ ብሎኛል። እና የአባትሽ ምርቃት ይውረድ፣ ከነ ሙሉ ክብር ይውረድ። የኔ እናት የተባረክሽ ነሽ። በጣም በጣም መልካም ስብዕና ያለሽ መልካም ልጅ ስፔሻሊ ለወንድሞችሽ ያለሽ ፍቅር ያለሽ አክብሮት በጣም ይለያል። እና ለአባትሽ ያለሽ ፍቅር ይለያል። ለአባቴ በጣም እንለይ ነበር እኔም እንደዛው። እና ደስ ይለኛል። በጣም ታስብልሃለች። አንተ የምታውቀው እስከምታውቀው በላይ ታስብልሃለች። አንተ ከምታውቀው በላይ እንቅልፍ የላትም ስለ አንተ ጉዳይ። እና ደስ ነው የሚለኝ ይህን በማየት የራሱ በቁሜ። እና የኔ እናት የተባረክሽ ነሽ። አሁንም ብሩኩኝ ይለኝ እና በሄድሽበት ነገር በሄድሽበት ቦታዎች ሁሉ በሮች ይከፋል። የሰው ግንባር አይታጠፍብሽ። የአባቴ ምርቃት ነው። አባቴ መጨረሻ ላይ የአባቴ ምርቃት ሙሉ ወደ እናንተ ይውረድ ብሎ ነው የመረቀን። የአባቱ ምርቃት ገብቶሻል? ሙሉ ይውረድ። አባቴ በጣም ተመርቋል። በአባቱ በእጅግ በጣም ተመርቋል። እና ምርቃቱን ያው በህይወቱ ኖሮት ነው ያለፈው አባቴ። እና ሙሉ ይውረድ ነው ያለው። እኔን ታውቃለህ፣ ሁልጊዜ የሰው ግንባር አይታጠፍብሽ ነው የሚለኝ። የትም ቦታ ሲሄድ አልፈራም። ያምን አባቴ መርቆኛል። አባቴ መረቀው ደግሞ ፈጣሪ መረቀው ልጅ ነው። እና የአባትሽ ምርቃት ሙሉ በሙሉ ይውረድኝ ልጅ። እወድሻለሁ፣ አከብርሻለሁ። ይህ ፕሮግራም እንድትጀምሪ በጣም ልቤ ቀጥ ብላ ቆማ ነበር። ፈልጋለሁ ልጆቼ የተሻለ ቦታ እንደርሱ ፈልጋለሁ። ልጆቻችን ማማ በጣም ጠንካራ ነች፣ ሀርድ ወርከር ነች። ያው ጊዜው ደረሰ አደለ? ጊዜው ደረሰ እና በርችልኝ፣ በርችልኝ። የተባረከ የፍቅር ፕሮግራም ይሆንልሽ። የፍቅር ፕሮግራምሽን ስለ ፍቅር የምታወሪበት ጊዜ ኑርሽ። በቃ እንወድሻለን፣ እጅግ በጣም እንወድሻለን። እኛን ደግሞ እንግዳ ስላደረግሽን ስላመንሽብን ገብትሻል እንድንናገር ስለፈቅድሽልን እጅግ በጣም አመሰግንሻለሁ። ይሄ እናት ስለ ፍቅራችን ለድሮ ፍቅራችን እንድናወራ ፈልጋል። ይናፍቀኛል የድሮ ፍቅራችን። ገባችበት? አየ ዳይፍ ትላለ። እንግዲህ ምርቃችንን ጨርሰናል። ቀጣ ማጠናቀ እንዲህ ነበር። ከለታት አንድ ቀን ልጆች ነበር አንድ ፍሬ። እኔ እሱ የሰራኝ ስራ ማን ነው መጀመሪያ የተዋወቀው ብትይ እንደ ጥሩ ሷናታ
ነገር ጨዋታ ተጀመረ። የቱ ጋር እንዳየችኝ አረለ መጀመሪያ አይኔ ጣልከው ፍቅሬቱ ጋር እያችሁ ደስ የሚል ጥያቄ ነው። ፍቅሬቱ ጋር እያየን አንቺ ከባድ ጥያቄ ነው። እኛ ቲያትር ልናሄደን ለካ ፍቅር እኛን እያየን ነበር ተቀምጦ። እስቲ አንተ በአንተ ያምራል እስቲ አጫውታል። ፍቅሬቱ ጋር ሆኖ አያችሁ፣ ፈገግ ብሎ አያችሁ፣ ሳቅ ብሎ አያችሁ፣ ታዝቦ አያችሁ አልሽም። ከለታት አንድ ቀን ስንኖር እኔ ስኖር እሷም ስትኖር ስትኖር ቲያትር ቤት ቲያትር እናያለን። ቲያትር ከተማሪዎች ጋር ተማሪዎችን እንጋብዤ ብሔራዊ ቲያትር ቁጭ ብዬ ቲያትር ያለው ተማሪዎች ያሉ ቲያትሩ እስኪጀመር ድረስ ቁጭ ብዬ ያለው አንዲት ልጅ ሰንበሌጥ የመሰለች ክንዳጅ ክንዳጅ አንጀት የሌላት ዛሬ ቢዘበዘብ አገልግሎ ነው። ጠይም ቸኮሌት ከለር ያላት ልጅ አጠገቤ ቆማለች። ማን የመጣው ሳየው ሙሉ ይለያ አንደኛት የኔ ተማሪ አለ ዳንኤል የሚባል ልጅ አለ። ጎበዝ ነው፣ ጠኛ ልጅ ሲታሰር ማስፈታው በጣም ይመካል። ቴሌቪዥን ላይ አየዋለሁ። ይዟት መጥቶ አየዋል። ሙሉ የተዋወቃት አለኝ። ተዋወቅኳት። ልክ ስጨብጣት ነዘረው ጃክ እቺ የኔ አይዲያል ገርል አይደለች እንዴ? ያቺ ኦኬ ነፍሴ የምትባትልላት የምትፈልጋት የጎን የፈለቃቂ እቺ አይደለችም እንዴ አልኩኝ። እኔ በህንድ ፊልም ነው የፊልምን ኢንዱስትሪ የተቀላቀልኩት በእኛ ጊዜ በእኛ እድሜ የህንድ ፊልም አሪፍ ተጽዕኖ ቀላል እንዳይመስልሽ ህንድ ትመስል ነበር። ከለርድ ህንድ አለባበሷ ምናምን እንትን ነው። አይ ነው የትኛዋ ናት የትኛዋ ነው እንጂ አለባበሷ፣ እስልምነቷ፣ ስታይሏ በብሔር ነገር ነበራት። ከዛ እሷ 4 ኪሎ ነው ከምትማረው እና ቲያትር የመማር ፍቅር እንዳላት ነገረች። እውነት ው ወደፊት መምጣት እቅድ አለኝ። የልቤ ቲያትር እያለ የልቤ አዳራሽ መኖሪያ አርገዋለች ወይስ የምሯን ነው ወይ ትቀልዳለች? አስቢ እንግዲህ በአዳራሽ ውስጥ አዳራሽ እንዲህ ስንት ቲያትር አለ፣ የሚጨፍር ዳንኪራ የሚሰራ ስንት አለ። ነው እንግዲያውስ እናወራለን ተገናኝተን። ምንም እኮ አስታውቅበትም። የሚገርምሽ ምንም የሆነ ድማሚት እንዳስቀመጠ እኔ ምንም አልታው እኔ ምንም አይ ምንም ይሄኔ እኔ እነግርሻለሁ። ጉዴ ሰራኝ እዛ በኋላ ይሄ መጀመሪያ ይሄን ሲጀመረው እሷ መጣች። እኔ አየኋት፣ ስቤ ልቤ ያስገባኋት ስቦ ልብ ውስጥ ያስገባኝ ሞታ። እንግዲህ የቱ ጋር መሰለሽ የገባኝ ቦርድ ላይ ታስታውስ ከሆነ ውጤት ይሁን እናንተ ቀጠሮ የምትሰጥበት ክላስ ቦርድ ላይ ይለጥፋል። በዚህ ቀን ክላስ አለ፣ በዚህ ቀን ክላስ የለም ይባል ቦርድ ላይ ይለጥፋል። ታውቂዋለሽ አንቺ ዩኒቨርሲቲ። እዛ ጋር ቆሜ የሆነ ቀሚስና ኮት ነገር መሰለኝ የለበስኩት ቆሜ ማስታወቂያ እያየሁ ነው እና የሆነ ነገር ሽክክ አለኝ። አታውቀውም ስራ እንግዲህ እኔ የመጣሁት የቱ ጋር እንደሆነ ልንገርህ። ሽክክ አለኝ። እዛ በር እየከፈተ ነው ስቋ የሚል ነገር ሰማሁ። ምንድን ነው ዞር ስል ተያየን። የሆነ ነገር ተሰማኝ፣ አላውቀውም ስሜቱን። ከዛ እዛ ጋር ቆሜ ፈልጌውም መሰለኝ ሄድኩት። አዎ ከዛ ገባክ ተከትዬ አንኳኩቼ ገባሁ ማለት ነው።
አስተውስኩ ከዛ ይሰራኝ አስተውስኩ ኮፍቅር እንዴት ልብ ውስጥ እንደገባል እናገራ ከዛ ሰላም ጤና ይስጥልኝ ገባሁኝ ገባሁ እንጂ በቃ ቆይቶ እኮ ነው ዲፓርትመንት ተመደው አዎ ከአንድ አመት ምናም በኋላ አንቺ ጋር አንተ እሱ አንድ አመት ሆነ ሲያስበኝ ኖራ መሰለኝ ከዛ ዲፓርትመንት ገባሁ ማስተዋቂያ ያያዩ አገኘሁት ገባሁ እሱ ጋር አወራሁት ማስተርስ እየተማርክ ነበር አንተ ሄጄ አወራሁትና ያው ስለ ፕሮግራሙ ስለ ትምህርቱ ምናም ነገር አወራሁና ጨበጠኝ ቴክ 5 እንዳለኝና አይኔ የሚያየኝ ብሌን ውስጥ ላይ ገባሁ እንደዚህ ደሞ ትዝላለህ እንዴ ብሌን አልችልም እንዴት እኮ አታታለ ይሄን ነበር መላከ ደግሞ እንዴ ሳይቶኝ ብሌን ተከለው አይኑ ማለት ነው አንቺ ታፍሪያለሽ ነው በጣም አፍራለሁ በጣም አይናፍራለሁ ለክሱ ቲያትር ቤት አይተኝ የተሰማ አይነት ስሜት ተሰማኝ ማለት ነው ከዛ ብርክ ያዘኝ የሆነ ነገር ተሰማኝ አላቅም መመሪያም ነው ደሞ ሰው ነኝ ከብቶሻል በቃ የሆነ ፊሊንግ ነበረኝ ከዛ በቃ እሺ ምናም በቃ እሺ መጣለሁ ምናም ብዬ ሶጣ ዘጋ የተከመረ ወረቀት ነበር ዘረገፍኩት በእግሬ የሆነ ነገር የነካው እንዲህ ወጣ ብሎ ነበር ወረቀቱ ልክ እንዲህ ስመጣ ይሄን ነካውት ሹው ብሎ እንዳለ መሬት አይተው ደነገጥኩ በጣም መመሪያ ነው እንደ መምህር ያስፈራል በነገራችን ላይ እንደ ባለ ሳይሆን እንደ መምህር ስታየው ዛሬም ፈራዋለሁ እሱ ዳይሬክት ሲያረጋግ የእውነት ነው መናገርሽ እሱን ደግሞ ለምን እንደሆነ ነግርሻለሁ ዘረገፍኩት ወይ ይቅርታ ምናምን ስለው ችግር የለም የወደፊት ቤትሽ ነው ታስተካክለሽ ቆም አልኩና አየሁትና ወጣ ማለት ነው እሱ ጨርሷል አስተላልፋል እኮ ሪዝኩ እንትን ብሎ ሰጥቶኛል ታሳሳ ቻርጀር ገለ ቻርጀር ቆል ሶረዲ መደናበር እኮ ነው እኔም ግዛ መመር ነው ዲፓርትመንት መግባቴ ነው መመር ይፈራል ምናምን ሁለት ስሜቴን አላውቅም ውስጥ የተሰማኝ ስሜት እርግጠኛ ይሄ ነው ማለት አልቻልኩኝ ምን አልሽው በቃ ላነሳስል እኮ ነው ይቅርታ እንደዚህ ተማሪ አይደለሽ ይቅርታ ምናምን ብዬ ብድግ ታዩ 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 ወደፊት የምታስተካክል ቤትሽ ነው ምናምን ብለውና ወጣው ቆም ማልኩ እንደነበረ እንዳለ አየር አሰርኩኝ ወጣው በቃ ከዛ በኋላ ማስተማር ጀመረ ከዛ ሻይን ተጣ ምናምን ነው መስል የተጀመረው እስቲ ከዛ በኋላ ያለው ፕሮሰስ ንገረኝ ያን አንተ እንትን ያልከኝ ጣት ቁርሳት በላም አልበላም ቁርሳት በላም ቡና ስለመርኳት ቡና ደረቅ ቡና ቡና ቁርስ መብላት ከቀጥ ከተነላ የልቧን ትናገራለች ኦኬ በተገናኘን በተጋጣሚ መናገር ትፈልጋለች መተንፈስ ትፈልጋለች ብዙ ነገር አለ ውስጧ መተንፈስ ትፈልጋለች ያ ሰው እኔ እንደውን አመነች መሰለኝ እሷ ብዙ ነገር በነገረችን ቁጥር እንደ ሴት ብቻ ሳይሆን እንደን ተሰባሪቃ መጠንቀቅ ኬር ማድረግ ኃላፊነት ከመሰማት ብዙ ነገር እንደን ደ ለፈጣሪ ብቻ ሊነገሩ የሚገባ ነገሮችን ለኔ ይሄ ደግሞ ለኔ ከባድ ነው በጣም ተጎዳውበት ጊዜ ነው አይ ተጎዳችበት ጊዜ ነው ከባድ ነበር አሁን ኬር ሳይኮሎጂዋን ኬር ማድረግ ጀመርኩ ቦን ኦኬ ወጥ ፊት ለፊት ዓለምን እንድትጋፈጥ ማድረግ ቀና ብላ እንድታይ ከውስጧ ሼል ከውስጥ ከተደበቀችበት የማንነት ቅርፊት ወጥታ ዓለምን ፋይት የማድረግ አቅም እግዚአብሔር የሰጣት ጸጋ እንዳላት ማሳመን ከፕሬዘንተብልነቷ ከፈጣሪ ከሰጣት ላይ ፈጣሪ ከሰጣት ውበት ናቹራል የተፈጥሮ ውበት ምን ይወድላት ያን ጊዜ ሰርጓ ላይ ብቻ ነው ሐሳብ የተለያየ ነው ስንተው ያን ታክስ ሊላ ያሳያቸው እና ያ ናቹራል ነው ተፈጥሮ ነፍሷንም እንዲርቃኗን ነፍሷን ይዛን ይቀርበች ነፍሷን እርቃኗን በእጇ ላይ አድርጋው ነው እኔ ጋር ቀረበች እቺ ልጅ ሴት ናት የመራ ሴት ናት ማግኔቷ ነው ጀመረ አሁን ውስጥ ያለው እውነት ነው ያዘኝ እሺ ከሴትነትም በላይ ሆነችብኝ ታታሪቋን ማለት ስትነግረኝ በቃ እንደ ተሰበደካ በጥንቃቄ
fight መቻሏን ማሳየት እንደምትችል ማድረግ መስራት ነው እንድታደርግ ያን የተደበቀ አሁንም ማለደሙ ጌታ ጃዋሪ ነፍሴ ያንባል ከዚህ በላይ አደረ አይደለም አሁን ግን አንቺ ለሱ ስትነግሪ ምን ተሰምቶሽ ነው ሴፍቲ ነው ምን ትልቅ አው ሞር ሴፍቲ ነው የተሰማኝ እቅፍ አረገኝ እቅፍ ማለት በመንፈስ ባካ እንዲ ማለት ነው እንግዲህ እቅፍ አረገኝ አበለክ አሁን አይተሽ ከሆነ ሰዎች እንዲያቅፈኝ ይሄ ማሻሸት ባህሪ ያለኝ አይደል አለኝ እንደዚህ የሆነ የሆነ የማረጋጋት አንዳንዴ ይወስዳል ከሰቶስ ይችላል ሳታውቅ ምትወስጂው ነገር አለሽ እሱ ደስ ነገር እለት ሰጥቶኛል ያሻሸ አይዞሽ አይዞሽ ተነክራለሽ ተልቆታ ተደርሻለሽ በርቺ ጠንካራውኝ ብሎ በጣም ብዙ ነገሮች ነበር ኢቭን እንደው ዩኒቨርሲቲ ተማሪዎች ያቃሉ አሁንም እንተላየ ቦታ ላይ ተበታተና ብዙዎቻችን እኔ ዶርም ውስጥ በጣም ሞኝ የሚባል ሰው ነበርኩኝ ያው እንግዲህ አስተውስሻለሁ እሱ ሞኝ ጅል በግ ስሜ ነው ባይዘው ስሜ ነው በግ ጅል ሞኝ ማን ምንም ይጠቀምብኝ ችግር የለም ማለት ለወርከር ውስጥ ያሉት ነገሮች ብድግ አርጎ ተጠቅመውበት ነው አሁንም የሚሄደው ሰው ብዙ ነው ምንም ነው አይመስለኝ ያን የዛ እንግዲህ ሰበናይ ነው መነግርሽ ለራሴ ቃ ይሄን ንብረት የኔ ሆኖ አንቺ ብትወስጁ ጠይቄሽም መቀበል ሰው ነኝ ገዛ ከቤት የሚመጣለትም ቆሎ በሶ ማር ምናምን ጥቆ እ ይናረ ኦኬ ሰው የኔ ነው ይላል ያንቺ የኛ ነው አይነት ነገር እሷ እንዴት ኤክስፕሎይተር ደግነቱ ይመጣለት ነበር ትየልኩላት ነበር ማየረም ነው የምትልከው በቃ ይጣቀማሉና ለምንድነው ስትሮንግ ማቱን ለምንድነው በዚህ ደረጃ ሰው የሚጣቀምብሽ ማለት አሳልፈሽ ልሰጪሽ ትቻለሽ ግን በዚህ በመብት ደረጃ ምን የለበትም አንቺ ለሰው መብት እንድትሆኛለሽ ይለው ነገር ሌሰን ይሰጠኝ ጀመረ ማለት ነው ስቴፕ ባይ ስቴፕ ያደገው ነገር ልብሷንም ሌላ ጓደኛው ልብስ አይ ምንድነው አይ ሞደውን ልብስ እኔ እንደዛ ነው አው ነው አንቺ አሉልም አውል ከለበሰች በኋላ ወይ ሲያምር እኔ ልልበሰው ወይ እኔ በቀለብሽ ይለዋል እኔ አይነት ነገር እኔ ሌላው ነው የተቀሌላ ልብስ ለብሼ ነው የምወጣው እንትን የለኝም ምንም አላቀም ምልሽ ምንም በእንትን ውስጥ የሆነ የተሸፈነ ነገር ውስጥ ያለ ብዙ የተዳፈነ ነገር ነበር ብዙ ነገሮች ነበሩ እግዚአብሔር ይመስገን በመልካም አልፏልና እኔን ጠንካራ ለማድረግ ሰዎች በዚህ ደረጃ ልጠቀሙሽ አይገባም በማለት የመከረ የተቆጣ አንዳንዴም በቃ ኃይል እንትን ይያለ ይሆነ የተቆጣ ይሄ ቁጣ ይለ እንደ አባት በቃ ብሎ አልኩ አባትነት የሚለው ነው ወዳ ተለወጠ እና እሱ ሚለኝን መስማት ጀመርኩ ይሆነ ከሆነ ከአመት ምናም በኋላ ይሆነ አመት በኋላ ኬር ሁሉ ነገር ሰሰተኝ ፕሮቴክት ማድረግ ነበረብኝ እሷ ጋሻ መሸሸጊያ ደበቂያ ኦኬ ማድረግ ነበረብኝ ነፋስ ካውሎ ነፋሱ ከወጀቡ ብዙ የህይወትን መመሪያ መስጠት ምን ማለት ነው ማለት ከዛ በኋላ ብዙ ከቆየም በኋላ ነው ከሬ ማድረጉ ራት የማብላቱ ጉዳይ ሲመጣ ሽወደግ እንደሆነ ፓስቲካልቲ ተቆጥቶት ያለሽ ትልቁ ነገር አሁን ፍቅር ድምጽ አውጥቶ እዚህ ላይ እኛ ፍቅር ይኖሩታል እንጂ አይናገሩት ፍቅርን ስሜት ያደርጉታል እንጂ አያወሩት ፍቅርን ሴንስ ያደርጉታል ይኖሩታል ይዋጉታል ደሰቱበታል ሐሴት ያደርጉበታል እንጂ አይዘምሩት አይፈክሩት ኖር ነው ይተክባባል መሰለኝ ጋሽ ገና ተወጣ እሺ ስራ ለቀቀ እና ተግባብተናል ከዛ አቀብጣት ጀመር ኦኬ ተወራኝ ኦኬ
አሁን ኩዞ ተወራኛለች ፕሮግራም ራሱ ከሰን ናውራ ምላምን ልብጫችን ነው ያው ደንተ ግጃጁ እና ነው መተወረን ከሆነ አሳፈረኝ እንዴት ነው ነገር እንዴት ነው ላል ያመጣ እንዲያለችኩ ተመለከሽ ልብለልበ ነገር ታይቶ መግባባት እ ሲንስ መደራረግ ኦኬ አይቻት ምን እንደምትፈልግ መረዳት ሰውሽ መሃል ሆነን ተግባብተን መሳቅ እንዴ አይነት ነገር ከዛ ፕሮፐር ማች እና እንደዛ ምን ያለው ነው አለ የመጀመሪያ እንትናችሁ ምንድነው መጀመሪያ የተጣላችሁ ጥል አቴንሽኔ የኔ ሞዳንጅ ወዳንቺ መጣ እሱ ሞዳንጅ መጣ ተሳውሷል አቴንሽን አሰጥ ማለት እሱም አቴንሽን ከለከለኝ እኔም አቴንሽን ከለከልኩት እሷ ግን ልጅ ነበረች ሁለቱን ለመናገር ስታብሊሽ ለማድረግ ፐርሰናሊቲ ዋን ሰምበዲ መሆኗን ስታብሊሽ ለማድረግ በሁለት ጉራ ለመቆምና በራሷ አቅጣጫ መንገር ተልማ ለመቋስ ፋይት ላይ ነበርች ተለየም ሰራች ነገሮች አሉ። ሜጋ ሰራ ለካ ሬዲዮ ፕሮግራም ኬም ማም እንትን ትላለች። በዚህ ሁሉ ግን አንድ ኮንትሮል የሚያደርግ ሰው አለ አጠገባ። ያም ሆኖ ግን ልጆች ጋር ፍቅር እንዳይጓደል አንቺ ጋር በተለይ ማም ብዙ ግጥም አንቺ ጋር እንዲመለከት ነው ያለ መጽሐፍ ያለ ያ በቃ እውነት እኮ አንቺ ላይ ነው ትኩረት እንዳይጓደል እንዴ ቸካ ተቀርዶ ስትመጣ ደግሞ ትመጣለች ስቲል እንደናት ብዙ ነገር ለኔስ ትላለች አንዴ ቀድመህ አገኘህ እኮ ነው ያለው አሃ እንዴ አይ ነው ቸኮሌቱ ምኑ አለ ለኔም ሰጥ የነበረው ማስቲካ ነው አላ ወዲ ዞራ ወደ እናንተ ዞራ ቸኮሌቱ ምኑ አሁን ሱፐር ማርኬት አሁን እንዲፈርስ ይችላል ምን አፈረሰ ግራ ቸኮሌቱ ማስቲካ እንደ ብራንድ ማስቲካ ፖፖቲ ነበር ከዛው ኢንተርፍሬሽ ከዛ ያለ ማሳደገ ይጨመረ ቸኮሌቱም ብዙ ነገር አለ ይመጣ የተባለ ነገር ከዛ እናንተ ነገስታቱ ለልታቱ ተመጡ ፍቅር ቁልቁል ነው ከፈጣሪ ወደ ወላጅ ከወላጅ ወደ ልጅ ኦኬ ይገገለ እሷ ግን መጀመሪያ ገኛኝ እኔ ነው እነሱ ማለት ቆይ እነሱን አስደሱ ማለት አይደል አያሱ አላቀልህም ይሄ ያው ጸብ የጸብ መነሻዎችን ብሉ ኖርማል ጸብ ኖርማል ይሄ በነገራችን ትነጋገረሽ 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 በዛ ሁኔታ ነው እንት ያለው ምናልባት ስትሪንግዝን ይገልጻል ምናልባትም ደግሞ ያን የተሰምቶኝ የነበረውን ስሜት እና አሁን ያለው በጣም ሪቨርስ ተካታሚ ነው ነው ዩኒቨርሲቲ ያስተማረ እንግዲህ ገባን ቤቱ ገባው ከአመት በኋላ ቤቱ ማስገባኝ አንድ አመት ገርፈኝ ብናም ሆነ ከዛ ሁለተኛ አመት ላይ ቤቱ ማስገባኝ ታቀሎ ሳይ አከባቢው አላማረውም ቶሎ ብሎ አስገባኝ መግባቴን በጣም ወደዋለሁ ወነት የውነት በቃ ፍቅርም ስለነበር ደስ የሚል ጊዜ ነበር ምክንያቱም ዶርሞስት ያሉት ነገሮች ደስ አይሉ ነበር ልጆችና ከዶርም ወጣት ነበርብኝ ያው ቀድም ባንሽ ኬዞች ምናምን አንድ ሁለትም ደግሞ በፍቅራችን ምክንያት እንዴ ለብሽ ያለ ይርኩት አደረ ጧት 2 ሰዓት የመጀመሪያ ክላስ የሱ አክቲንግ ክላስ ነው ሶ እንዴት ነው የማጣው ቤት እሱ ጋር እንዴት ነው ልገባ የሚገባኝ ነገር እንደዚህ ነው የሚለው የመጀመሪያ ክላስ ይገባ ቮካል ነበር የሚያሰራና ገነት ንጋቱ ነው የሚለው የመጀመሪያ እግዚአብሔር በሚያቀው እንግዲህ በፍቅር አድማል አይደለ ክላስ ሲሆን ገነት ንጋቱ ሲል ብርክ ይዘኛል እኔ ብቻ አይደለም የሱ ተማሪ ተቀበል ሊናገሩ ይችላሉ ይሄን አይነት ነገር በጣም ነው እናደደው ገብቶሽ በጣም
ውጭ የት አለ ልብስ የአክቲንግ ልብስ የት አለ ሸራ ጫማ ወይም ፍላት ጫማ ምናምን አድርጊ የሚልሽ የለም ሶ ታውቃለህ ነው አለው ተደብቀን ነው እንግዲህ ተማሪ አላወቀም ኦፊሻሊ በኋላ ያወቀል ታካለ ምን ላርግ አይነት ነገር ነው ማለት አይኝ ሁሉ ጫርጎን ይሰድብ ቀልድ አይነሽ ቀልድ ሁሉ ይሰድብ ከዛ ያዘኛል የሆነ ነገር እንደሰራ ማለት ነው ተማሪ ላይ ባሉት ያርገኝ ነበር ወይ ነገር ይችላል ቅጥል ብዬ ስንጨርስ ወርድበታለሁ ስንገናኝ ማለት ነው ምንም አይመስልም ታዲያ ስትመጪ ነው ጋር በጀመረ ትምህርትሽን አሰበሽ ነው ትመጪ ምን አገባኝ ነው እንደምታድካውክሽ ነገ ጧት ያለሽን ክላስ አሰበሽ ተዘጋጅሽ መጣት አንቺ ማንታል አይመለከተኝም ያን ያናደይ ነው እሱ ብቻ እንዳይመስልሽ እንግዲህ መጀመሪያ ሁለተኛ አመት ሶስት ሁለተኛ አመት ነው ሁለተኛ አመት ነው ሶስተኛ አመት ነው በጣም ነው የሰራሁት ትምህርት እና ተማሪዎች ያወቁ ሲመጡ ምን ማድረግ ጀመረ ለሁሉም ተማሪዎች ያው ማጉረምረም ጀመረ ተማሪ መመራ ማጉረምረም ጀመረ መወቀስ ጀመረ ምናምን ሰው ምን ማድረግ ጀመረ ገና የአክቲንግ ፈተና ካለ ለሁሉም ተማሪዎች ባዶ ወረቀት ዲስትሪቢዩት ያደርጋል ብቻውን ይባሉት ያደርጋል እኔ ይፈተንበት ቀን እና የመጨረሻም ደም ያረጋልኝ እሱ አድርግ ነበር አይደል በጣም የሚያስፈልገው ማቴሪያል ያሟላል ቤት ጻብረስ ነው አንድ ነገር ኮች ያረጋኛል ከዛ በኋላ ተማሪዎች ነው ይባሉት የሚያረጋኝ ተማሪዎች ይባሉት አድርገውኝ እንኳን እሱ ያረጋሽም የራሱ ያረጋል የራሱ ነው ያረጋው ከዛ ምን ያረጋል ሁሉም ተማሪዎች የሚያሰጠኝ ነው ውጤት የሚመጣው አይው አለኩ ማታ ላይ ቢስገባ አብረን ስለሆነ ግን አንድ ነገር ላስተውስ ፈልጋለሁ እንዴም ዛሬ ነገር አለው ዋሽንፈኝ ላውራት ለካ ፈልጋለሁ ፍቅርን ያለ ይታዘዛል በጣም እንደሚወደኝ አቃለ በጣም ነው የምወደው አንደኛ ሚስቱ ነኝ ግን ሎጂካል እኮ ነው በቃ ከሱ ጋር አብሬ ነኝ ያለሁት ይገባኛል ምን አስተማለሽ ለኔ መሸነፍ ነበረበት ብዙ ነገሮች ነበሩ በዙሪያ ያን ዳንዶ ስቴፕ ለኔ ለዛሬ መድረሴ ምክንያት ነው ቤቴ ጠበበ ሰፋ ብሎ አይጨነቁ እንደ ቤቱና የብሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላችሁ የመጣው ካስማ ፈርኒቸር ነው ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር በቅ ብለናል አው ፍቅር የተሰኘ አዲስ ፕሮግራም በመግለጽ ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው ፍቅር ፍቅር ተወደደ ከፍቅር ይወታችሁ ምን ገጠማችሁ ምን ተማራችሁ ምን ቻሌንጅ አያችሁ ምን እየተሰማችሁ ነው በዚህ ስልክ ቁጥር ደውሉና ተመዝገቡ በፍቅር ስለፍቅር እናወራለን ፍቅር ይታልሽ